ማባዛትን እንደደጋግሞ መደመር ማየት እንደምንችል ከዚህ በፊት በነበረ ትምህርታችን ተመልክተናል። ስለዚህ ለምሳሌ 2 ሲባዛ በ3 ካለን ይሄ ማለት 3 ሁለቶች በአንድነት ሲደመሩ ማለት እንደሆነ ከዚህ በፊት ተመልክተናል። ስለዚህ ምን አደርጋለሁ? በዚህ መሰረት 2 ሲደመር 2 ሲደመር 2 አደርጋለሁ። ይሄም ስንት ይሰጠኛል? 2 ሲደመር 2 4 4 ሲደመር 2 6 ይሰጠኛል ማለት ነው። በታሪክ ትምርታችን ግን የምንመለከተው ልክ እንደ ደጋግሞ ማባዛት ሆኖ ሊታሰብ የሚችል የሂሳብ ስሌት ነው። እና ይሄንንም የሂሳብ ስሌት ምን ብለን እንጠራዋለን? ርቢ ወይንም በእንግሊዘኛ አጠራር ኤክስፖነንት እንለዋለን። ኤክስፖነንት ርቢን ወይንም ደግሞ ኤክስፖነንትን በተሻለ መንገድ መረዳት እንድንችል መጀመሪያ ምን እናደርግ? እንደ ጋራ ቀመር እናዘጋጅና ከዛ በኋላ በበለጠ በዝርዝር ደግሞ በቁጥሮች ተጠቅመን በምሳሌ እንመለከታለን ማለት ነው። ስለዚህ ምን ልበል? ለምሳሌ ሀ የሚባል ቁጥር አለኝ እንበል። ከዛ ደግሞ ሌላ ከበላዩ ለ የሚባል ቁጥር አለኝ እንበል። አሁን በርቢ ወይም ደግሞ ኤክስፖነንት ህግ መሰረት ሀ እንዲራባልን የምንፈልገው ቁጥር ስለሆነ ምን ብለን እንጠራዋለን? ተራቢው ቁጥር ብለን እንጠራዋለን። ወይም ደግሞ በእንግሊዘኛው አጠራር ቤዝ እንለዋለን። ለደግሞ ሃን እንዲያረባልን የምንፈልገው ቁጥር ስለሆነ ምን ብለን እንጠራዋለን? አረቢው ቁጥር ብለን እንጠራዋለን። አረቢው ቁጥር። ይሄ አረቢው ቁጥር በእንግሊዘኛ ምን እንለዋለን? ኤክስፖነንት እንለዋለን። ኤክስፖነንት። አስተውሉ፣ ቁጥሮቹ አቀማመጣቸው እንዴት እንደሆነ፣ የትኛው ተራቢ የትኛው አርቢ ወይም ደግሞ የትኛው ቤዝ የትኛው ኤክስፖነንት እንደሆነ በደንብ አስተውሉ። ለዚህ ነው በመጀመሪያ የጋራ ቀመር እናዘጋጅና ያን ከተረዳን በኋላ ወደ ምሳሌ እንሄዳለን ያልኩት። አሁን ሀ ከታች ያለው ቁጥር ተራቢ ቁጥር ወይም ደግሞ ቤዝ ያለው ቁጥር እንዲራባልን የምንፈልገው ቁጥር ነው። ለደግሞ ከታች ያለውን ወይም ደግሞ ሀን እንዲያረባልን የምንፈልገው ቁጥር ስለሆነ አርቢ ብለን እንጠራዋለን። በእንግሊዝኛ ይሄ ደግሞ ኤክስፖነንት ይባላል ማለት ነው። አሁን ይህንን እንደ ጋራ ቀመር እንያዝና ቅድም እንደተነጋገር ነው በምሳሌ ወይም ደግሞ በቁጥሮች እንመለከተዋለን። ስለዚህ ለምሳሌ እንልበል እስቲ 2 ርቢ 3 እንበል። አሁን ቅድም በተነጋገር ነው መሰረት 2 ተራቢ ወይም ደግሞ ቤዝ የሚባለው ቁጥር ነው። 3 ደግሞ አርቢ ወይም ደግሞ ኤክስፖነንት የሚባለው ቁጥር ነው ማለት ነው። ስለዚህ አሁን ምን አደርጋለሁኝ? 2ን 3 ጊዜ ነው የማባዛው። በኤክስፖነንት ህግ መሰረት ምንድነው ማደርገው? 2 ወይም ደግሞ ተራቢው ቁጥር ወይም ደግሞ the base number 2 ሲባዛ በ2 ሲባዛ በ2 አደርጋለሁኝ። ይሄ 2 ቤዙ ወይም ደግሞ ተራቢው ቁጥር ነው። 3 ደግሞ ሁለትን ወይም ደግሞ ተራቢውን ቁጥር የምናረባበት ቁጥር ነው ማለት ነው። ስለዚህ ነው 2ን 3 ጊዜ ጻፍኩት። ስለዚህ በዚህ መሰረት 2 ሲባዛ በ2 ሲባዛ በ2 አደረኩኝ። አስተውሉ፣ እየደመርኩኝ አይደለም እያባዛው ነው። ስለዚህ ይሄ ምንድነው ማለት ነው? 2 ሲባዛ በ2 4 ነው። 4 ሲባዛ በ2 ደግሞ 8 ይሰጠኛል ማለት ነው። ሌላ ደግሞ ምሳሌ እንመልከት። ምን እንበል? ለምሳሌ 3 ርቢ ስንት ንበል? 2 ንበል። አሁን ልክ ቅድም እንዳደረኩት ምን አደርጋለሁኝ? 3 ተራቢ ቁጥር ስለሆነ 3ን ስንት ጊዜ ነው መጽፈው ብዬ ነው ማስበው። ስንት ጊዜ ነው መጽፈው ብዬ ማስበውን ቁጥር ደግሞ የሚነግረኝ ከላይ ያለው አርቢ ቁጥር ወይም ደግሞ ኤክስፖነንቱ ነው። ስለዚህ አሁን ምን አደርጋለሁኝ? 3ን ስንት ጊዜ ጽፈዋለሁኝ ማለት ነው? 2 ጊዜ ጽፈዋለሁኝ። ምክንያቱም ኤክስፖነንቱ ወይም አርቢ ቁጥር 2 ስለሆነ እዚህ 3 ጊዜ 3 9 ይሰጠኛል ማለት ነው። ሌላ ደግሞ እስቲ ከፍ ባለ ቁጥር ሌላ ምሳሌ እንመልከት። ለምሳሌ ምን እንበል? 5 ርቢ 4 እንበል። አሁን ይሄንን ምን አደርጋለሁኝ? ተራቢውን ቁጥር ማርባት እንፈልገውን ቁጥር በአርቢው ቁጥር ልካበዛለሁኝ ማለት ነው። ስለዚህ ተራቢው ቁጥር 5 ነው። ስለዚህ 5ን 4 ጊዜ አበዛዋለሁ ማለት ነው። 5 ጊዜ 5 ሲባዛ በ5 ሲባዛ በ5 ይሆናል ማለት ነው።
ስለዚህ 5 ጊዜ 5 ሲባዛ 25 ነው። 25 ሲባዛ በ5 125 ነው። 125 ሲባዛ በ5 ደግሞ 625 ይሆናል ማለት ነው።